ሰላም ውድ አገልግሎች እንደምን አላችሁ? ሁላችሁም በእግዚአብሔር ስም ሰላም አለው። ሰላም እግዚአብሔር ያው ከሁላችሁ ጋር እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው እንግዲህ ያው በዚህ ቻናል በጣም ከምናወራው ነገር አንዱ የቡና ጉዳይ ነው። የታወቀ ነው፣ ብዙ ሰዎች የሚያበሳጫቸው ነገር ነው። አስመልክቶ ያው የተለያዩ ቪዲዮዎችን ከተለያዩ መምህራን ፖስት አድርጌላችኋለሁ። በተለይ ደግሞ ዋናውና ትልቁ መደመጥ ያለበት ብዬ ሪኮመንድ ማድረገው የአባ ኪዳነ ማርያም ነው። ግን ብዙዎቻችሁ በጣም ትምህርቱን የምትወዱት የምትሰሙት መምህራን ዲያቆን ዮርዳኖስ የሚባል እና አጋጣሚ ስለ ቡና ያስተማረው ሰምቸው ነበር እና ምናልባት ደግሞ ብዙዎቻችሁ ትምህርቱን ስለምትከታተሉ በዚህ አጋጣሚ የአባ ኪዳነ ማርያምን ትምህርት ያልሰማችሁ ሰዎች ያንንም የእሳቸውንም ሳይድ እንድትሰሙት ማለት ነው። በጣም ከሁሉ መምህራን የተሻለ እሳቸውና መምህር ገብረ መስቀል ናቸው። በቃ ስለ ቡና በጣም ጠልቆ የሚያስተምሩት የአጋጣሚ ጉዳይ ሆኖ አባ ዮሐንስ መምህር ግርማ ያው ከሴጣን ጋር ግንኙነት እንዳለው ጥቆማ ይሰጣሉ። ሰው መጫን አይፈልጉም፣ ግን መምህር ገብረ መስቀል ግን በትክክል ነው የሚያውጉት። እንዳጠጡ ብሎ ነው ሁልጊዜ የሚናገሩት። አባ ኪዳነ ማርያም ደግሞ በትክክል በእግዚአብሔር መንፈስ ሆነው ብዙ ሚስጥር አስረድቷል ማለት ነው። ስለዚህ እንደዚህ መምህር ገብረ መስቀል እንደተናገር ነው ከብዙ አባቶች ጋር ያው ከብዙ አባቶች እንደሚያውቁ ታውቃላችሁ። ስለዚህ ብዙ ሚስጥር ይረዳሉ ብለን እናስባለን ማለት ነው። እና በዚህ አጋጣሚ የመጡት ምንድን ነው? አንደኛ ትምህርቱን እንድትሰሙት ማለት ነው። የእሱን ትምህርት ያልሰማችሁ ሰዎች እንድትሰሙት ሲጨመቅ አይ ቲንክ ወደ 8 ደቂቃ ነው ምናምን መልስ ተጠይቆ ማለት ነው። ተጠይቆ የሰጠው መልስ ነው። እና አቋሙ እሱ እኔ አልጠጣም ነው። እኔ ቡና አልጠጣም፣ ሰዎች ባይጠጡም እመክራለሁ ግን ከጠጡ ደግሞ ባርከው ይጠጡት የሚል አቋም ነው ያለው። በአጠቃላይ ሀሳቡ ሲጨመቅ ግን የሰጠውን መልስ ራሳችሁ ስሙት ማለት ነው። እና በዚሁ አጋጣሚ ግን የአባታችንን ትምህርት ያልሰማችሁ እንደዚሁም ደግሞ ሌሎችም እንደ ፕሌሊስት የፈጠርኩት አለ ከቡና ጋር አስመልክቶ ማለት ነው። ስለዚህ እሱን በኮመንት ላይ አስቀምጥላችኋለሁ፣ አዲስ የሆናችሁ ያልሰማችሁ። ስለዚህ ምንም አይነት መረጃ የሌላችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ በዚህ አጋጣሚ ይሄ ያው መረጃ እንድታገኙ ትምህርታቸውን እንድሰሙ እንደዚሁ የሚያስቀምጥኩን ፕሌሊስት በመንካት ሌሎቹንም ትምህርቶች አይታችሁ የራሳችሁ ውሳኔ እንድትወስኑ ነው። ዞሮ ዞሮ ያው ሁላችንም ነጻነት ያለን የመጠጣትም ያለመጠጣትም የሁላችንም ነጻነት ነው። ነገር ግን ይህንን እውነቱን ይሄን ነገር ከሰም እንድትሰሙት ብቻ ነው የምፈልገው ማለት ነው። እና ውሳኔው የሁላችንም ነው። የፈለግነው ማድረግ እንችላለን፣ ግን ያው አልሰማውም እንዳይባልም ብዙዎቻችሁ ደግሞ መረጃ ላይኖራችሁ ይችላል። ያው አለማዊ ህይወት ላይ ብዙዎቻችሁ ስለምንኖር ሚስጥሩ ላይገባን ይችላል። መቼም ብዙ አይደለም ገዳም የሚዞረው እና ይህን አስመልክቶ ያው ብዙዎች የሚያደምጡት መምህር እንደመሆኑ እንደውም አንድ መጽሐፍ ላይ አለ የሚባሉ ላይ የለም ነው ያለው። ሁሉ መጽሐፎች እንዳሉት ነው የጠቆመው። እና ስለዚህ አጠጡ የሚል ምክር እንዳለው ነው። ጥሩ ምክር ነው ያለው፣ ግን ለሚጠጡትም አይቃወምም። ያው ባርከው ይጠጡት የሚል አቋሙ ነው ያለው ማለት ነው። ስለዚህ ትምህርቱን ስሙት። እንደዚሁ ደግሞ የአባታችን የኪዳነ ማርያምን ትምህርት ያው ያልሰማችሁ ስሙት፣ ገብታችሁን ሼር ቡትሎች እንዲሰሙ በጣም ኃይለኛ ትምህርት ስለሆነ ማለት ነው። እና ይሄ ነው፣ እኔ በዚሁ ሰናበታችኋለሁ። ቪዲዮ ያው በድምጽ ነው፣ ስሙት። የእሱ መልስ ስለ ቡና ጠየቁ የሰጠው መልስ ትሰማላችሁ። እንደዚሁም ሊንኩ በኮመንት ይቀመጥላችኋል ማለት ነው። እና ይሄ ነው። ሰላም፣ እግዚአብሔር ያው ከሁላችሁ ጋር ይሁን። ሰላም ሁኑ። ጥያቄ ቁጥር 2 በጣም ብዙ ሰዎችን ያከራከረ አሁንም መልስ ያጣ ነገር ይመስላል፣ ግን መልስ የሌለ ሆኖ አይደለም። ቡና መጠጣት ይቻላል ወይ? እኔ በዚህ ጥያቄ ላይ ብዙ ተብሏል። እኔ የምለው አንድ ነገር ብቻ ነው። በመጀመሪያ ደረጃ ይህንን ጉዳይ የክርክር ርዕስ ማድረግ አሳ ይበላል አይበላም ወይ ክርክር፣ ቡና ይጠጣል ክርስቲያን እንዴት በሆዱ ይከራከራል? በእውነት ነውር አይደለም ወይ? ለአንድ ክርስቲያን ቡና ባይጠጣ ምንድን ነው ችግሩ? ቅዱስ ጳውሎስ ለወንድም ፍቅር ለዘላለም አልበላም ያለው እኮ አለ። አባቶቻችን እንዴት ነው ነገሩ? በሆድ ምክንያት እንድንከራከር ነው ያስተማሩን? በሚጠጣና በሚበላ ምክንያት ነው መከራከር? ለአንድ ክርስቲያን ቡና ምኑ ነው? ለአንድ ክርስቲያን አሳ ምኑ ነው? እና የመጀመሪያ እኔ ለመክር የምፈልገው ነገር ቡና ጠጣን አልጠጣን ምንድን ነው የሚቀርብን? ነው በየጊዜው ሳይንሱ እንዲህ ነው እንደዛ ነው ስላለን ነው? የለም። ሲጀመር ሳይንሱ እኛ ጋር ጨዋታ ነው የሚጫወተው። አሜሪካን የሚገኝ አንድ ዩኒቨርሲቲ ለካንሰር መድኃኒት ቡና ነው ይለናል። እንደገና ደግሞ ብሪታንያ የሚገኝ አንድ ዩኒቨርሲቲ የለም ለዚህ ጤና ጠንቅ ነው ይለናል። ደግሞ አንዱ ጃፓን የሚገኝ ዩኒቨርሲቲ የሆነ ነገር ይለናል። ደግሞ ጀርመን ሃምቡርግ የሚገኝ አንድ ዩኒቨርሲቲ ሌላ ነገር ይለናል። እኛን የሚያሽከረክረን ሳይንስ ነው
ነው ወይስ ስራተ ቤተ ክርስቲያን ህግ እግዚአብሔር ነው? የፈጠረን እኮ እግዚአብሔር ነው፣ ሳይንሱ አይደለም። ሳይንሱን እየነቀፍኩ አይደለም፣ ግን ሳይንሱ ዛሬ ፕሩቭ ያደርገው ነገ ዲስፕሩቭ ያደርገዋል። ዛሬ ጥሩ ነው ያለው ነገ መጥፎ ነው ይለዋል። ለምን በሱ እንመራለን? ስለዚህ በተቻለ መንገድ ለምን ቡና ርዕሰ ጉዳያችን ይሆናል? እኔን ግን የምትጠይቁኝ ቤተ ክርስቲያን ስለ ቡና መጠጣት ምን ትላለች ከሆነ፣ በመጀመሪያ ደረጃ ቡና ርኩስ ነው፣ ቡና መጠጣት ኃጢአት ነው የሚሉ ሰዎች ሲጀመር ከቤተ ክርስቲያን አስተምሮ የወጡ ናቸው። ወደድንም ጠላንም ፍጥረትን ርኩስ ብሎ መሳደብ የፈጠረውን መሳደብ ነው። ለዚህ ማስረጃ ሁለት የመጽሐፍ ቅዱስ ጥቅስ ልጥቀስላችሁ። ቡና ብቻ ሳይሆን እግዚአብሔር ከፈጠረው ፍጥረት መካከል ራሱን ያረከሰ ዲያብሎስ ብቻ ነው። ሌላ ርኩስ የሚባል ፍጥረት የለም። ለዚህ ማስረጃችን አንደኛ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ቁጥር 26 ድረስ ተመለከቱት። እግዚአብሔር ሰኞ የፈጠረውን ፍጥረት ወርእየ ከመ ሰናይ መልካም እንደሆነም አየ ይላል። ማክሰኞ ላይ በዕለተ ሰሉስ አዝሪት አትክልት እጽዋት፣ ከነዚህ መካከል ከአትክልት አንዱ ቡና ነው። ወርእየ ከመ ሰናይ በጎ እንደሆነ መልካም እንደሆነ አየ። አዳም ላይ ሲደርስ ዘፍጥረት 1 26 ላይ ወርእየ ከመ ጥቀ ሰናይ ይላል። ፍጹም በእውነት ይላል ከፍ። ለምን? የሰው ልጅ ከሌላው ፍጥረት የተሻለ ያማረ ነዋ። ስለዚህ ቡና ርኩስ አይደለም። ሁለተኛ በሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስ ከሰማይ በአራት አቅጣጫ የተያዘች መንጦላይት መጋረጃ ወርዳለት ወደ ሐራውያ ወደ እሪያ ወይም ወደ አሳማ እያሳየው ተንስ ኦ ጴጥሮስ ህርድ ዘንተ ወብላ፣ ጴጥሮስ ሆይ ተነስ ይህንን አርደ ብላ ብሎ መልአኩ ሲለው ኢቦአ ርኩስ ማፉ የግሙራ ካፌ ውስጥ የረከሰ ነገር ግብቶ አያውቅም ሲለው ዘእግዚአብሔር አንጽሐ አንተ ኢታስተራኩስ ብሎታል። እግዚአብሔር አንጽቶ የፈጠረውን ቀድሶ የፈጠረውን ርኩስ ነው አትበለው። እኛ አህያ ማንበለው ርኩስ ስለሆነ አይደለም፣ እግዚአብሔር አትብሉ ስላለ ብቻ ነው። እኛ አሳማ ማንበለው አሳማ ርኩስ ስለሆነ አይደለም። እግዚአብሔር የፈጠረው ነገር ርኩስ አይባልም። ዲያብሎስም ርኩስ የሚባለው ራሱን ስላረከሰ ነው በፈቃዱ። ለምን ፈቃድ አለው? የሰው ልጅና መላእክት ግዕዛን አላቸው። ሌሎች ፍጥረታት ግን ግዕዛን የላቸውም። አንበሳ ራሱን ሊያረክስ አይችልም። ለምን? ግዕዛን ነጻነት የላቸውም። ግዕዛን ያለን ፍጥረቶች ሰውና መላእክት ናቸው እና ርኩስ ነው አይባልም። ሌላኛው ነገር ካሪዮስ ወድ በቀለ እንደገና ጌታ ሲሰቀል ለመለመን፣ ይሄ ሁሉ የፈጠራ ታሪክ ነው ሲጀመር ማለት ነው። ቀላሉ ነገር ግን እኔ ለመለስ የምችለው ቡና መጠጣት በቤተክርስቲያን ይፈቅዳል አይፈቅድም ለተባለው ፈቃድም ክልከላም ምን ያላውቅም። እነ ዜና ስላሴ፣ እነ ድርሳነ መድኃኔዓለም፣ እነ ገድለ አባ መባ ጽዮን፣ እነ ድርሳነ አርባዕቱ ንስሐ አሉ በእጃችን። እነዚህ መጻሕፍት የሚሉትንም አይተናል። ለምሳሌ ገድለ አባ መባ ጽዮን ላይ ባርከ ጠጣው ነው የሚለው። ምክንያቱም ዝም ብሎ ሊጠጣው ሲል አጋንንት ሲቀርቡ ስለተመለከተ ማለት ነው። ዞሮ ዞሮ መመልከት የምንችለው ቡና በዋነኝነት እንደኔ በግሌ ብትጠይቁኝ ማለት ነው፣ እኔ አልጠጣም። ለምሳሌ እማልጠጣው መጠጣት ኃጢአት ስለሆነ አይደለም። ከዚህ ሁሉ ዝግብ ቢቀርብኝስ ቡና ስላልጠጣው እኔ ምን ሆናለሁ? እኔ ቡና ጥገኛ ነኝ ማለት? በጣም ቀላል ተራ ነገር ነው ስላገኘሁት ነው የተውኩት። እንደው ስለ ራሴ እንደዚህ ብዬ መናገሬ ጥሩ ባይሆንም አንድ ሰው እኔ ብሎ ምሳሌ ራሱን መስጠቱ ተገቢ አይደለም፣ ግን ቀላል ነገር ነው ብዬ ነው። ያን ያክል ከባድ ነገር አይደለም። ግን አይታችሁት ከሆነ የቡና መሰረታዊ ጎጂነቱ አንደኛ ሱስነቱ ነው። ወደድንም ጠላንም ይሄ እናምነዋለን የምንለው ሳይንሱም ራሱ የመሰከረው ነው። ቡና ሱስ ሆኗል ማለት አነቃቂ ነገር ውስጡ ላይ ያለው ምንም አንክደው ነገር፣ እንኳን ቡና ሻይም አነቃቂ ነገር አለው። ያም ያነቃቃ ነው ነገር ሲለመድ ዘወትራዊ ሲሆን ወደ ሱስነት እንደሚቀየር ምንም ጥያቄ የለውም። አንዱ ትልቁ ችግር እሱ ነው። ሁለተኛው ነገር ቡና ስንጠጣ እንደ ኢትዮጵያዊ ልማድ አይታችሁት ከሆነ አጠጣጣችን ይሄ ሴሬሞኒ የምንለው ነገር ጤነኛ አይደለም። ያ ማለት ላላስፈላጊ ሐሜት እናቶቻችን ያጋልጣል፣ አባቶቻችን ያጋልጣል። የሚጠጣበት መንገድ ወግ እየተወጋ ያልሆነ ወሬ እየተወራበት ስለሆነ ማለት ነው። ሶስተኛው ችግር ለባዕድ አምልኮ የተጋለጠ ነው። ያው ብዙ ጊዜ አይታችሁ ከሆነ የሚደረገው ነገር በሙሉ ሰይጣንን የሚያስደስት እንጂ እግዚአብሔር አምላካችን የሚያስደስት ስላልሆነ ማለት ነው። ስለዚህ በእነዚህ ምክንያቶች እንደኔ ብዙ ጊዜ ሰዎች ቡና ማይጠጡ እወዳለሁ። ከዛ ውጭ ግን በእህልነቱ ሰው ካፌም ሄዶ ወይ ቤቱም እንደዚሁ አዘጋጅቶ እንዲሁ ሌላ ምንም የተለየ ሴሬሞኒ ሳይኖረው ምንም አይነት የተለየ ነገር ሳይደረግበት እንደ አንድ እህል ግን ተባርኮ አደራም ብለው ይችላል ተባርኮ። ለምን? ምን ጊዜም ቢሆን ላጋንንታዊ አሰራር ያጋልጣል። ይህን አልክድም። አባቶቻችን አጠጡ የሚሉት አባቶችንም ቢሆን የማልነቅፍበት አንዱ ምክንያት ይሄ ነው። አጠጡ ብላ ቤተክርስቲያን አትከለክልም። እነርሱ ግን
አጋላጭነቱን አይተው ጎጅነቱን አይተው አጠጡ ይላሉ። እንደኔ ግን እንዲሁ እንደማንኛውም ህል ሻይ እንደሚጠጣው ማካያቶ ሌሎችንም ነገሮች እንደሚጠጣው አንድ ሰው በስመ ስላሴ ስፒችል አቡነ ዘበሰማያት ደግሞ በስመ ስላሴ አማቶ ባርኮ ቢጠጣው ችግር አለው ብዬ አላምንም። ይሄን ነው ማለት የምችለው። ቤተክርስቲያን ግን ጠጡ ማትጠጡም የሚል መጽሐፍ እንዳለ አላውቅም። እንዳልኳችሁ እነዛን መጽሐፍ ታንብብያቸዋለሁ። ሌሎቹ ሰዎች እንደሚሏቸው አይደሉም። ሁሉ መጽሐፎቹም እጃችን ላይ ስላሉ ማለት ነው።